ጨርሱት። ሁለት ኮንቴነር ሶስት ኮንቴነር አይደል እንዴ ያልኩት እኔ? ይሁን ይሁን፣ ችግር የለም። እሺ ኦኬ። አዎ አንድ ማሳደገው ልጅ አለ፣ አንዱ ለሱ ተሰጥቷል። ዱቄት ነው፣ ሁለት ኮንቴነር ዱቄት ነው እያስገባ ያለ። አስገቡት ዱቄት ራችዬ። ጌታ እግዚአብሔር እንዴት እንደሚያስጠላብህ እንዴት እንደሚያስጠላብህ አንተ እንዴት መሰለ የሚያምርብህ። የምሬ ነው ራችሁ፣ እኔ ሞራሌ ትገሏል። እኔ ሀብታም ብሆን ማለት ነው ራች ኝ ሀብታም ብሆን እውነት ያስጠላ። አንዴ ላሳ ሻንቆ ያስጠላባል። ሀብታም ብሆን እኔም አሳያለሁ፣ ሀብታም እንዴት እንደሚኮን አሳያለሁ። እዚህ ጋር ራሱ መኒ ሊቭ ይላል ሱሪ ሸራተን የሁለት ሚሊዮኑን ውስኪ እየጠጣው አረ አልጠጣም ነኝ በኢየሱስ ስም ካልጠጣ በቃ እንዲሁ በለው ብቻ የሁለት ሚሊዮኑን ውስኪ እየጠጣው በለው ሄሎ አረ እባክህ ያ እኔ ችል እያደረጉ ነው እዚህ አንዳንድ ሰዎች አሉ አረ ናሁም ሀብታም ብርጭቆውን ይዞ አይቀመጥም። አንተ ችጋራ ሀብታም ብርጭቆውን ይዞ አይቀመጥም። ደግሞ እንደዚህ ቶሎ ቶሎ አይጠጣም። ይሄ ዘመኑን ሙሉ ድራፍት ሲጠጣ ቆይቶ ውስኪ ያገኘ ሰው ነው። ዘመኑን ሙሉ በድራፍት ኖሮ እያሳየ ነው። ዝም በል ውስኪ የተጋበዘ ሰው ነው። እውነት ሻንቆ አያምርብህም። ሀብታም እንደ ብርጭቆ ይዛ ይቀመጣል። አስኛዋለው። አረ ተወኝ። ኦኬ ችግር የለው። እኔ ያሳያል ላሳይ። አሁን እኔ ናሳይ። ታባታቃለ አንተ ችጋራሙ ሞሉ ያፊት ነው አያምርብህ። ሀብታሙን ላሳይ፣ አንተ ችጋራሙን ታሳየኛለህ። እሺ ይኸውልህ፣ እንወዳደር እኔ እናንተ በሀብት ባሳየ። አይ አንተ ውይ፣ አይ ሻንቆ፣ አንተ ከገቢናም ተነስተህ ችጋራም ላሳየኝ። ህዝብ ይፍረድ፣ ህዝብ ይፍረድ። ሻንቆ፣ አይ ከአንተ ከገቢናም ተነስተን የችጋራሙን አሳየ። አንተ እኔ ሀብታም ለምን ያምርብኛል? መድኃኒዓለም ለምን ያምርብኛል? ለምሳሌ እንደዚህ ነው። ሀብታም ሞስት ኦፍ ዘ ታይም የተመጣጠነ ምግብ ነው የሚበላው። ኢየሱስ ምስክሬ ነው የምልህ። አንድ ነገር ልንገር፣ አንተ የሀብታም አለቅላቂ ነው መሆን ያለብህ። ውይ እንዴት እንደምታስጠላ! የትኛው ሀብታም ነው ጁስ የሚጠጣው? አንተ ትይ፣ በኢየሱስ ስም አንተ ትበል፣ ሲያስጠላ! በኢየሱስ ስም ይሁት። አሁን ሀብታም እንደዚህ ይላል አይልም። ፌሳ ይናገራል። ወዛችን እንደ እስቲ ሀብታም ኦኬ። አንተ ቀልድ በጣም ነው የሚያስቀው። ያለ አንድ ሀብታም ነኝ ብሎ እዚህ ጁስ የሚጠጣ ጅል፣ አያምርብህም። ወዝ የለህም። ሀብታም በሆን የሚያምርብኝ እኔ ነኝ። አንተ ያልገባ
ሀብታም አያወራም ብሩ ነው የሚያወራው። አንተው ለፈለፍ ከሀብታም ጋር የዋለ ደላላ ነው የምትመስለው። ስትለፈለፍ ከሀብታም ጋር የዋለ የነሱ ንግግር ኮፒ ያደረገ ደላላ ነው የምትመስለው። ሀብታም አያወራም ብሩ ነው የሚያወራለን። አሁን አንተ ስትል አንዳንድ ደላላ አለ ከሀብታም ጋር እየዋለ ሳቃቸውን ምናቸውን ኮፒ አድርጎ የሰፈር ሰው ላይ ሄዶ ቱሪናፋው የሚነፋ ደላላ የሀብታም አሽቃባጭ። ሀብታም ሞስቶ ብዘ ታይም አያወራም፣ ብሩ ግን ያወራል። ይሄ የምን ጁስ ይጠጣ ሀብታም? ሀብታም ጁስ እንኳን ባይጠጣ ወይ ቺክ ምን ይላል? ጋራ ስማ፣ ብለስድ ፐርሰን ኬኔቶ ልጠጣበት። ወደ ማንነቴ ልመለስ። እሺ ጋይስ፣ እኔ ቤት ያላችሁ ሰዎች፣ የአራዳ ልጆች everybody double tap ይማንት ጀምር ነው።